459 ሜጋባይቱን ወደ 44 ሜጋባይት ቀይሮልናል ማለት ነው። እስቲ ልዩነቱን ጥራቱን ደግሞ ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ጌች ነኝ ከኢትዮ ኮምፒውተር ስኩል የዩቲዩብ ቻናል። በዛሬ ቪዲዮአችን የምናየው ሃንድብሬክ የሚባል ሶፍትዌር አስተዋውቃችኋለሁ። የብዙዎች ጥያቄ ነው። የቪዲዮ ኳሊቲ ሳይቀንስ እንዴት ነው ሜጋባይቱ መቀነስ ምንችለው የሚለውን አሳያችኋለሁ። እዚህ ጋር የምትመለከቱት ቪዲዮ ቀኝ በኩል ያለው 459 ሜጋባይት ነው። በግራ በኩል ያለው ደግሞ ለእናንተ በግራ በኩል ያለው 44 ሜጋባይት ነው ማለት ነው። ስለዚህ ሁለቱም ኳሊቲው ተመሳሳይ ነው። ከፍቼ ላሳያችሁ። እንደምትመለከቱት ኳሊቲው ተመሳሳይ ነው። ምንም የቀነሰ ነገር የለም፣ ግን ሜጋባይቱን ብቻ ነው የቀነሰው። ስለዚህ ይሄን እንዴት እንደምትጠቀሙ አሳያችኋለሁ። ሶፍትዌሩን ከየት እንደምታገኙ ጭምር አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም የደውል ምልክቷን ኦል ስታደርጉ ሁሉ ጊዜ የምለቀው ቪዲዮ ወደ እናንተ ይደርሳል ማለት ነው። እንዲሁም ይሄን ቪዲዮ ለብዙ ሰዎች እንዲደርስ ላይክ በማድረግ ይሄን ቪዲዮ ጀምሩ። እሺ፣ በመጀመሪያው ምንድነው የምናደርገው? ሃንድብሬክ የሚባለው ሶፍትዌር እዚህ ጋር የምትመለከቱን ሶፍትዌር ማለት ነው። አይከኗ እቺን ትመስላለች። ሶፍትዌሩን ከየት እንደምታገኙ አሳያችኋለሁ። ወደ ጉግል ላይ እንገባለን። ጉግል ላይ ከገባችሁ በኋላ ሃንድብሬክ ብላችሁ ትጽፋላችሁ። ይሄው መጀመሪያ ላይ መጣውን ክሊክ ታደርጉታላችሁ። ከራሱ ዌብሳይት ነው የምታወርዱት። ያው ሴፍ የሆነ ዌብሳይት ነው። ይሄውና የራሱ ዌብሳይት አለ handbrake.fr የሚለው እሱን ክሊክ ታደርጉታላችሁ። ይሄን ይመስላል አፕሊኬሽኑ። ይሄኛው ነው። አጠቃቀሙን አሳያችኋለሁ። አሁን እንደምትመለከቱት ይሄውና ዳውንሎድ handbrake የሚለውን ክሊክ ታደርጉታላችሁ። ስለዚህ ማውረድ ትችላላችሁ ማለት ነው። ካወረዳችሁ በኋላ ማንኛውንም ሶፍትዌር ኢንስታል እንደምታደርጉት ኢንስታል አድርጋችሁ ኔክስት ማድረግ ትችላላችሁ ማለት ነው። ከዛ ኢንስታል አድርጋችሁ ከጨረሳችሁ በኋላ ይሄን ይመስላል እንደምትመለከቱት። አሁን እንዴት እንደምንጠቀም አሳያችኋለሁ። መጀመሪያ ይሄኛውን ዲሊት ላርግና እቺኛውን ቪዲዮ ሜጋባይቷን እንዴት እንደምንቀንስ እናያለን ማለት ነው። አሁን እንደምትመለከቱት 459 ሜጋባይት ነው። ይሄንን ድራግ አድርገን ወደ አፕሊኬሽኑ እንከታለን ማለት ነው። ይሄው እንደምትመለከቱት እዚህ ጋር ጣልኩት። ከዛ ሎኬሽን እንመርጣለን እዚህ ጋር ብራውዝ ሚለውን። ከዛ ካሁኑ ጋር ያስተያየን ስለምናይ እዚህ ጋር ቪዲዮ ቱቶሪያል ሚለው ላይ ሴቭ አድርገዋለሁ። ከዛ እዚህ ጋር ስታርት ኢንኮድ ሚል አለ፣ እሱን ክሊክ አድርጋለሁ። ስለዚህ አሁን ኢንኮዲንግ አድርጎ ሲጨርስ ሜጋባይቱን ቀንሶ ያስቀምጥልኛል ማለት ነው። ትንሽ የተወሰነ ደቂቃ ያህል ሊቆይባችሁ ይችላል። ያው ትንሽ ደቂቃ ጠብቃችሁም እንደዚህ ሜጋባይቱን መቀነስ ትችላላችሁ። ክሮም ላይ ቪዲዮ አፕሎድ ስታደርጉ ረጅም ጊዜ ስለሚቆይባችሁ በቀላሉ እንደዚህ ሜጋባይቱን በሃንድብሬክ ሶፍትዌር ቀንሳችሁ መጠቀም ትችላላችሁ። አሁን ትንሽ ሰዓት ስለሚቆይ ኢንኮድ አድርጎ ከተመለሰ በኋላ እናየዋለን ማለት ነው። እሺ፣ ሬንደር አድርጎ ጨርሷል። ሬንደር አድርጎ ሲጨርስ እዚህ ጋር ምልክት ይሰጣችኋል፣ ኪዩክ ፊኒሽ የሚል ማለት ነው። ይሄን ከጨረሰ በኋላ ኤክስ ትሉታላችሁ። ከዛ ሴቭ ያደረጋችሁበት ፋይል ላይ ትሄዱና ፋይሉን እናያለን ማለት ነው። እንደምትመለከቱት ይሄኛው ሪአክሽን ቪዲዮ ነው የሚለው፣ ይሄኛው ደግሞ ሪአክሽን ቪዲዮ 1 ነው የሚለው። ስለዚህ እኔው እስቲ እንደምትመለከቱት 459 ሜጋባይቱን ወደ 44 ሜጋባይት ቀይሮልናል ማለት ነው። እስቲ ልዩነቱን ጥራቱን ደግሞ ከፍተን እናያለን። እንደምትመለከቱት ይሄን ይመስላል። ጥራቱ የካይን ማስተር ቪዲዮን የሰራውበት ይሄ እዚሁ እንዳለ። ሁለተኛውን ቪዲዮ ነው ጥራቱን።
ምንም ጥራቱ አይቀንስም ሜጋባይቱን ብቻ ነው የሚቀንሰው ይሄን ይመስላል ማለት ነው ሃንድብሬክ በጣም አሪፍ ሶፍትዌር ነው ብዙ ሰዎች ይጠቀሙታል ማለት ነው እንደወደዳችሁት በጣም እርግጠኛ ነኝ ከተመቻችሁ ይሄን ቪዲዮ ላይክ ማድረግ እንዳትረሱ እንዲሁም ደግሞ ይሄንን ቻናል ለብዙ ሰዎች ሪኮማንድ ማድረግ እንዳትረሱ አፕሊኬሽኑን ጎግል ላይ ገብታችሁ ማውረድ ትችላላችሁ ሊንኩን ዲስክሪፕሽን ላይ ስለማላስቀምጠው ወይም ደግሞ የቴሌግራም ቻናሌ ላይ አስቀምጥላችኋለሁ የቴሌግራም ቻናሌም ከታች ዲስክሪፕሽን ላይ አለ ለማንኛውም ጥያቄ ደግሞ የቴሌግራም ዩዘር ኔም አለ ከታች ወይም ደግሞ ቶሎ እንድመልስላችሁ ኢንስታግራም ላይ ማዋራት ትችላላችሁ በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ መልካም ቀን መልካም ጊዜ ይሁንላችሁ ባይ ባይ